ገልጠሽ ገበናይን አንብበሽ ስትረሺው ደስ አይል። ኤግዛም ያለባት ነው የሚመስለው። መርሳቷ ደግሞ ምንድን ነው ሰው ምንም ጥቅም የሌለው ገበን ችክራክ ገውን ገውን ተለየን ሌላ አሁን አብረን ነው አይ ደስ አይበት ሶስት ሁለት አንድ ሲል ማሪ የሆን ብዝዝ እያለ ይበራል። ኤክሳይትድ ሆ አይ እንዲህ ትደሳሰቱ ገልጠሽ እያልሽ ነበር። እኔ ቆይ ዘፈን ይደብራል እንዴ? እኔ የምዘፍነው ዘፈን ትናንት የና ስሚ ባይዘዊ ትናንት አድከመሽኛል። እሑድ ማለት መጀመሪያና መጨረሻ ያለው ዘላለም ነው። ኮመትኩልሽ እኮ አልነገርሽኝም። ኮመትኩ በቃ በማኮን ወርልድ ክላስ ጭዊ በራሴ አካውንት ነው። ቆይ ላይክ ይደረግልሽ በቻናሉ አይ አዝናንታኛል አዝናንታ አዎ ተናንት ገብቼ ልንቅ ነው አጋባቢ ልንቅ ነው ያን እኔ እንዴት እየሰራችሁ ዲን ነው የሚያስጠሉት እያልኩ ነው እያየው እያየው ጥሩ ነው ምንም እንደዚህ እንደዚህ አስቸጋሪ ነው ይሁን የጌታ ፍቃድ ይሁን ብለህ ዝም አለ። ብቻ ሰላቢ መጀመሪያ ሰላም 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 ውድ አውራ ፋሚሊዎቻችን we are back how is you ሽሜ እንኳን ደህና መጣሽ እንኳን ደህና ደረሰ እና ፍርሽ ጋር ነው አመት ባሉ ምግብ ይበላሉ ግን እንደዩ ይልብ ነው ያቤት ነጫረሰ በግ ነገር ይዘመጣ ቀይሰ ማልተከበረም ከናንተ ቤት መውሊድ የናዩ ቤት ኡድ ይሻላል አይከበርም አንዲካ ኮሁድ ተከበራል ኡዳ መናናና ሰንበት ሰንበት መሳራ ማለት በቃ እንደዛ እኔ መሰለ ምግብ ሁለት ሰዓት ጠንቅ እንዴት ሶስ ቀን ይሁ ምግብ እንደማበላ ቤት ውስጥ እንዲ ሙዳሽ ሙዳቹ አሪፍ ሆኖ ጠቅልለው ነው ባይዘው ሽምሄ በለው አበላል ባይዘው ፉቴጅ ይዛል አው ይለቀቅላችኋል አንድ ጉርሻማ እንለቃለን። አረ አንድ ጉርሻማ እንለቃለን። ስንት ልብ ድካም ያለበት ሰው ከዛ እኮ አንዴ እኮ ነው የጎረሰው በቃ ጨረሰ። ደገመ ካለቀ ገና ስሬክ ሲያርግ አይ ተርቤ ነበር ተርቤ ነው የመጣው አትፍረድ። ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳይረሳ። ቀጥል መንገድ ከፍቶ አው ጎኑን ታቆለ ጎኑ ጎኑ ያው ወይ በዛ ጋስቲ ማለት አዲስ ታጅሚት አለ እዛ ጋር ጎኑ ነው ያንተኛ ወይ ነው በዛ ጋር ጤና ጣቢያ አለ እሱ ፊት ለፊት አገኛለሁ ሱንም በልቶታ ረቀልድ ረቀልድ አንተ ልጄ እንደዚህ ፕራክቲስ ታረግ ይሆን እንደገብ እንዲቀበጡ እንደምፈታ ልጀልጠው አረ ከለር ከለር ማርያም እኔ አቀብለዋለሁ ገብቼ ሰራው ይቀረኒ እንዲኮንስ ያላኩኝ
ማርያም ኒጅ አናግሯት እግረኛ ሰነጠቀ አፈርድበትም ግን አፈርድበትም ሆነት ወይኔ ሪዳሽ ይሄን ነው ማቁራት ግን እኮ እኮ ወይ ዘው አይጣፍጥ አይጣፍጥም መጣጣለው ነው አሪፍ ምንድነው ይሄ በዚህ ዳይናሰር ወደፊት ተመልሶ ይመጣ አዎ ዲመን ያበሉት ነው እዛ ይሄ ቅርጫቱ አንድ አንድ በሬ ነው የሚደርሰው እንዲህ ቢለ አስበው ኧረ ይለም ይነፍዙ አልኩ በውፍረት እኮ አያቆም እኮ ምንንም እኮ ማርያም ነው ይሄ ጅሎ ነው አልኩ ሳናቱን ራሱ ረስቶታል ያው ለኖርማል ላም እዛች ጋር ማርያም ነው እንዴ ባክ እዚህ እንትን ነው እዚህ ጥጃለው ካሜራውን ጥረጉ ጥረጉ እስቲ በእናት ካሜራውን ጥረጉ ጥረጉ እስቲ በእናት አሪፍ አሪፍ ማከለብ ለንሰራ አረፍ ብለሽ እንኳቋተ እንኳቋ ፍቅር አገርሽ እመለነረ እንዴት አይገፈትም አንጀት ሆንሽብኝ ቤት ለሚስት ቤት ተንኳቋተ ላይፍስ ይፈርት ለስሊ በጣም ያስቅ ሰማ ደግሞ ተቆልፎ አይልሚያንኳኮ በጣም ተሰክሶበታል እኮ ዋራው አንደኛ አባቴ 25 ብር ከ86 ሳንቲም ይልኳል ባይዘው ምን እንደተጀመረ ታውቃለህ እ ለቪትስ ምናምን ማሸተ ማጦስ ተጀምሯል ቪትስ አጡዛት 3 ኪሎ ሜትር ትሄዳለች አሸትታት ቤንዝን በማዲያ ገብተ ስታ 3 ኪሎ ሜትር ትሄድላል እንዴ ዋች ወራስ never leave your man at home hungry or horny because somewhere there's a whore out there and she's holding a sandwich ሰሩ ተወሩ 90 ሰንታ መሮጥ አይቻለም ዞምቢዎች ኳስ ቢጫወቱ እንደዛ ማለት ነው ሪላክስ need more speed sing the one sing the sing the wondrous love of Jesus sing his I don't know any more alchilu እዛ ውስጥ ሆኖ የምርነው ሰራውን ኮንታክት ነው ሁሉ አለ
አይ ምን አሁን አንተ ፍሪጅ ከፍተ ታብሌት ብታስቀምጥ ብዙ ነገር ነው የሚጮህብ ጥፊ ያ ሲያብ ካን እንደዚህ አይደል ሊማቱ ነው አንተ ተንኮልስ ነው ግን ፍጥነቱን ነው ፍጥነቱን ታይሚንግ ነው ምንድን ነው ያደረገው ጥርጣሬ ውስጥ ግን የሆነ ሰው ተጠላለች በጣም ማላና ቴድሮስ እየተሰማኝ ነው ራቫ ፎር ነው ያማረኝ እሺ ማን ይግዛልኝ ከባድ ነው እንጃ ነት እንደዚህ እንኳን ዝም ብሎ የሚገዛ አይኖርም ምናልባት ብላክ ቤልት ካለሽ ግሪሽም ከፍ ማድረግ የሚቻለው ኮሽ ያሱም ደግሞ ኮሮላ ድረስ ነው የሚሰጠው ራቫ ፎር ይሰጣል አረፈርሽ ያኛው ነው አረበየስ ማርያም ናት እኮ ሰው ይገል የቤስ አቅራቢያ የረበሰችው ልብስ ለእንግዶ አልብሶ አዘፈኗት ይሄ ልብስ ነው አልገባኝም ልብስ አልመጣችም እርቃኗን ነው የመጣችው አንታ አረላሽ አረይቤስ ያረ የልብስ በጀት መታረዝ በድርጅት ደረጃ መታረዝ በጀት ባክ አጋጣሚ ነው የሚሆነው አይ ባክ ሪል ነው እንዴ ግዴ ወጣት ይሄ ነው so I invented a pair of jeans that have one giant pocket across the butt instead of two and you can fit all sorts of stuff back there like a full six pack of Baby jeans that are stick it right into your back pocket there oh and they're perfect for construction workers for loading up all of the wow and then I love you to junk in the trunk ቦስተሮ ስንት ነበር? አረ በጣም እንዴ ወንትን በነበረበት ጊዜ መሰለኝ እኮ ቦስተሮ እኮ አንተ አረ ላ ምን ይሮጥ ሲያሳር ዝድቅ ጫንቆት እኮ አረ አንቺ አንዴ ይመጣራ ነው
ማስራስ ሰመነሰ ፊያሳሳ ሰፈ እንት ያርጋኝ ፖስተር አዲስ እና ይሄ ፍሬም ታም አ እንትን አንተ ጋር አይደለም ፍርጋ ለፍት አይደል ነው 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 ልክ አዋዋው ይሄ ወደ ሪባ ካንቱ ሞረጃው ታንጎ ሙዚቃ ቤት ይሄ ደሞ እንትን ማለት ነው ባቅላባ ቤቱ ጎን አይደል ወደ ታች ነው እሱ አይደለም እሱ በሰው ሰው ታንጎ አሁንማ አላ አይደለም ታንጎ ይለ ታረሹፋት በእናት ያረጋጭው ይል ነጭ ሰማነ እቺ ወዚያ አበደች ነው በእናት ግዴ በቃ አንተ ቪዲዮ ግን ጥራቱ አያ የዛን ጊዜ እንስት መጻፍ ነው የምገዘው እ የልምጃት አጣው አዲስ ወጣ መጻፍ ነው በዛ ጊዜ ዝም ቢሳሰው ወዳጅ ወዳጁ ከይልማ ሀብተየ ሴትርጉም ነው ይመስልኛል ዝም ቢይ ስድስቱ ምንድነው ይሄቱ ጋር ይሄ እኔ ሆናለሁ እኮ አዲስ ጫማ ቤት ደስ ሲል ግን በእናት አዲስ ጫማ አሮጌ እና አዲስ አለ በልክ እንሰራለን አሰቡ ይሄ አለ ይሄ አትክልት ተራ አይደለ አትክልት ተራ አይደለም ተራ የለም ወርቅ ቤቶቹ ወርቅ ቤቶቹ ነው መደዳ ነው እዛ አንተ ይልለ ተለውጧል ታውቃለህ እህ አለባበስ ነው እኮ እኔ አለባበስ እኮ ያየው ነው ይሄ ጣፍቷል እኔ እኮ አህ እሺ የርገ ዴት አለበት አለባበሱ ላይ ተዋል ከጥሩ እንደዚህ ነው ተላለች አንተ ተመስላለች ብርክቲ አረ አይደለም ባለፈው ማስተዋል አህ ማስተዋል እንደዚህ መስለኝ ነበር ዲ ወይኔ አተ የነዳች ነው አህ አስተሳሰብ 101 ኖሮ ሚሰጥዋት የሌለች ይፈርታለች አሁን ካሁን በቃ አሉ ግን ባይወት አይ ይሄ የነሱ ሻት ነው እንደው ነው እ ከሌላ እንት ላይ እኮ ነው እንዴ እርግጠኛ ግጭቱ መሰለኝ ወይስ ማስተውቂያ ላይ ያረጉት ፈልገው አዎ ኤዲቲንግ ነው ከሌላ አዎ እንዴ እንጂ ኤዲቲንግ ነው this journey because of this guy a black and white married now yeah I'm married how many kids you have 11 you have 11 kids yeah very good I am every time working no stopping እሺ እኔ ተላት እንግዲህ እኔም ከስራ አርጌ እንድጭፍንጭሽ ቀጥታ ቤት ገብቶስ ነይሩን ሰይዳለሁ ጠላቴን ከስራ አርጌ ከላይ ምጨፍረው ግን እኔ ነኝ እሱ ግድ የለው ማን ከስር እንደሚሆን የወቅያው ውጤት ነው ብቻ ጦሩ ሜዳ ላይ ጠብቂ ከመዳን ያለ አረ በማርያም አንተ እኛ በጣም ተዋጊ ህዝቦች ሆናችን ነው ታቀፈው ያላ ሰራባውለት የምጦሪ ሶቪየት ነው ይታወቅ በዚህማ እኔ ትሬኒንግ የሚያረግም ላይ መስለኝ አስማን ሳይግባቡ ቀርጣ ተግንዴ ነው ያስጠላበት አረ በስማ ባይዘው ጽሁፍ እኮ አዎ ጽሁፍ በእናት አሁን ይሄ ፍለርቲንግ ብሎ ነው እንትን ያለው እስቲ በእና አንዴ መልስ ይስገኝ እንግዲህ እኔም ከስ ኢቭን ኢሶምስ going twice የነሱ እኮ እንትና ቢሆን አክት እንግዲህ እኔም ከስራ አርቄ እንደዚህ ሰለሞን ወይ እንግዲህ ብሎ ገባ ለምን እሺ እንግዲህ
willing to do. Going twice. Take option two. ዛሬ በእናትህ ጌታው ይመስገን ወንድሞቹ ወከረ እኔ ጣላት አሁን እኔ ጣላት ወንድሞቹ እኔ ባንዳ እንዴ ያምር ማለት እሷ የት ትንሽ ትሻላለች በጣም እሷ ትንሽ እሷ ትሻላለች በጣም አዎ ነይሩን ሰይዳለሁ አላደን ከሰራ ድቄ ካለም ጫፍራው ግን እኔ ሱግት ይለው ማን ከስር እንደሚሆን ይወቀው እንዴ ያለክሰው ነው ማለት ለምን ከሰራ አርተደረኩ ነው ያለክሳለ ይርግጠኛ ሚዲያ ከዛ ለምን እናስይታል ሚዲያ Now look at this. Name one thing we underestimate about men. Men only want three things. Now look at this. Name one thing we underestimate about men. Men only want three things. And I'll tell you in order. Total order. Number one is respect. Number two is food. And number three is sex. So if you can control those three things, your man is going nowhere. ቴግስ አዲስ ነው ታጋት ሳምሶን ነው የሚያስረዳቸው ኮቹ እነሱ ኖቲዝ ነው ታጋት ያቹ can control those three things your man is going nowhere ስያር ካሰብኩ ማለት ነው ታጋት ያሰችው ማንም ራሱ አይደለም ሴትም አትሄድም የጾታ ጉዳይ ነው አጣብራ አጣብራ አይ ማን ከውና ማን ከውና እንጂ ገና ቆይ አሁን This is it's a little one but it's what is happening why are you scared why are you jumping away from your phone አረ ላይ ይያ ሪላክስ ዛፍ ቆራጩ ዛፍ ቆራጩ እስቲ ድገሙ ሪላክስ ዛፍ ቆራጩ ወይኔ ተራቶ በእናትህ ፍርሽ ማረም አው እንግዲህ ተበል ማከዚ ሰዓት ቆይ በቃ ሰዓት እንዳሉ ነው የሚገለጸው በጣም ምን ፈስቶ እናርጓት ምን አንተ ማለት ነው ማለት ነው የሆነ ሰው እንዲህ ቂጤ ላይ ወጣኛ እና ለምን አለ እንዴ እሱማ ከባር ያነሺ ለነገሩ ታነሺ ብሎ መጨቃጨቅ ምን አከባር ነው ያወክሽ ታኝበት ለምን ትሮች አይለም እሷም እኮ የራሷን እንትን እየሰራ ደንግጣለሽ ፈቀር እኮ ነው አያ ደሞ ያመጣ ይፈሳው በጣም ከባር ነው አንተ ጆሮ ላይ የምር አሁን አይቆ ባፍንጫ ምናምን እንዲያየር ተከፍቶ ምናምን ነው እንዴ እንትም የምር ኦክሲጅን መጣን ነው ይቀንሰዋል ሰውነት ላይ ብቻ እና እንዲህ እንዲህ ያለን የዛሬው ቪዲዮአችን በዚህ መልኩ አለቀ ቀርቦላ ነው ቻው